በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በዕለተ ሮብ የሚነበብ የሚጸለይ የክቡር አባታችን የካህኑን የቅዱስ ያሬድን ገድል ማንበብ እንጀምራለን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በዕለተ ረቡዕ የሚነበብ የካህን የቅዱስ ያሬድ ድርሳንና ምስክር ይህ ነው። የቅዱስ ያሬድ ካህን በረከት ከአገልጋዮቹ ከመላ ሕዝበ ክርስቲያን ከቤተሰቦቹ ከወዳጅ ዘመዶች ከሀገሩ ኢትዮጵያ ከቅዱስ ቤተ ክርስቲያን ጋር ለዘላለም ይኑር፣ አሜን። ጾሙም ከቤተ ክርስቲያን ደጅ እንደ ውሃ ፈሰሰ። እኛ ግን በልባችን በሆዳችን ያለ ትል የዚያ ንክሻ አንችልም። በጸሎት ጊዜ በቁርባን ጊዜ የነከሰን ያን ንክሻን እየፈለግን እጃችን አንስተን ፈጽመን እንንቀሳቀሳለን። ይህ ካህን ቅዱስ ያሬድ በብረት ስለት እግሩ ተወግቶ ሳለ የእግዚአብሔር የምስጋና ማህሌት እንዳይታጎል ትዕግስት አበዛ። ከዚያ ማህሌቱ በፈጸመ ጊዜ ንጉሥ ገብረ መስቀል ብትሩን ሽመሉን ከቅዱስ ያሬድ እግር ነቅሎ አወጣ። ብዙ ደምን በቤተክርስቲያን ውስጥ ፈሰሰ። ንጉሡ ገብረ መስቀልን ባየ ጊዜ ፈጽሞ ተደነቀ። ካህኑ ቅዱስ ያሬድንም ስለ ደምህ ዋጋ ፈንታ የምትወስደውን ጠይቀኝ አለው። ካህን ቅዱስ ያሬድም የወደድኩትን እንዳትከለክል ይማልልኝ አለው። ንጉሥ ገብረ መስቀልም ለቅዱስ ያሬድ የወደደው እንዳይከለክለው ጽኑ መሐላን ማለለት። ካህኑ ቅዱስ ያሬድም ሄጄ መነኩሴ ይሆን ዘንድ ተወኝ አለው። ንጉሥ ገብረ መስቀልም የካህኑን ቅዱስ ያሬድን ቃል በሰማ ጊዜ ደነገጠ፣ በፊቱም በምድር ላይ ወደቀ። ዓለም ከተፈጠረ ጀምሮ እንደሰጠኝ እንደዚህ ካህን ቅዱስ ያሬድ አልተገኘምና ወዮልኝ ወዮልኝ እያለ ፈጽሞ አዘነ። ሰማያዊ በሆነ በጣም ዜማው ስለተደሰትኩኝ ወደ ሐዘን ባህር ከፍ ከፍ ብዬ ወድቄያለሁና ወዮልኝ ወዮልኝ፣ የአይኔ ብርሃን የራሴ ዘውድ ወዮልኝ፣ የገበዛ አክሱም ሽልማት ወዮልኝ አለ። ከዚያ ጊዜ ጀምሮ በቤተ መንግስት ታላቅ ሐዘን ሆነ። ሁላቸው የቤተ ክርስቲያን ካህናትና ሁሉ ሕዝብ ለእርሱ ፈጽሞ አዘኑ። ከዚህ በኋላ ንጉሥ ገብረ መስቀል ከአፉ የወጣ መሐላን አሰበ፣ ይከለክለው ዘንድም አልቻለም፣ ይመነኩስ ዘንድም አሰናበተው። ካህን ያሬድ ወደ እግዚአብሔር ታቦተ ሕግ አክሱም ገባ። እጆቹን በታቦቱ ላይ አስቀምጦ ከፍ ባለ ቃል ጮኸ። ቅድስት ሆይ ብጽዕት ሆይ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለያዩ የተለየሽ የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተከበርሽ ሆይ አብ የወደደሽ ወልድ ያደረብሽ መንፈስ ቅዱስም ያረፈብሽ ተባልሽ። በምድር ላይ ከፍተኛ አርያምን የሆንሽ ከሰማያት በላይ ያለ የአርያም የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናትና ነገስታት ያንቺ ምሳሌ አድርገው በውስጡ የኪዳን የሕግ ጽላት ያለባት ቅድስተ ቅዱሳን ከተለዩ የተለየችውን ሰሩ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክ ልጅ ከአንቺ ሰው ስለመሆኑ ስለአንቺም ከምድር ወደ አርያም ወደ መንግስተ ሰማያት የቀረብን ሆንን። በአንቺና በልጅሽ ስም የቀረብን ሆንን። አስሩ ቃላት በጣቶቹ የተጻፉ የፍጥረት ሁሉ ጌታ ያውም የአምላክ ልጅ በማህፀንሽ አደረ። አብ በስልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ፣ የልዑል ኃይልም አጸናሽ። ኢየሱስም ያንቺን ስጋ ለበሰ፣ በታላቅ ቃል ጮኸ። መጽሐፍ የህይወት ውሃ ምንጭ ከሆዱ ይፈልቃል እንዳለ በአንም የተጠማ ቢኖር ወደ እኔ መጥቶ የጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አብ አስቀድሞ በዮጣ ነገረን። ዮጣም የተባሉ በእግዚአብሔር ጣቶች የተጻፉ አስሩ ቃላቶች ናቸው። ልጅህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆን እርሱ ብቻ ልጅህ እንደሆን አስተማረን። እንዲሁም በሰማይ እናት በምድር አባት የለውም ብለን እናምናለን። መምጣቱንም ከአባቱና ከእውነት መንፈስ ከጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ አደረና 9 ወር ተሸከምሽው። ሰማያት ደስ ተሰኙ፣ ምድርም ደስ ተሰኘች። በልጅሽ መወለድ መላእክት ምስራች ተናገረ። የሰማይ ጭፍሮችም መላእክት ምስጋና በሰማይ ለእግዚአብሔር ይሁን፣ በምድር ላይ ሰላም በሰውም እርሱ በሚፈቅደው እያሉ አመሰገኑ። እረኞችም በቤተልሔም ካዩትና ከሰሙት የተነሳ ያደነቁ። የጥበብ ሰዎች፣ ብልሆች ሰዎች ለልጅሽ ሊሰግዱና አንቺን ሊያገለግሉ ኮከባይቱ ከሩቅ አገር መጡ። ከምስራቅ ጀምሮ መርቶ እስከ ቤተልሔም ድረስ ያደረሳቸው ያ ኮከብ አንቺ ከሕፃን ጋር ባለሽበት ቦታ ላይ ቆመ። እነዚያ ብልህ ሰዎች አይተው በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃኖች ገቡና በፊቱ ቆሙ። በምድር ላይ ወድቀው ሰገዱለት። ሳጥናቸውም ከፈቱና ወርቅ፣ ዕጣን፣ ከርቤ፣ ድጅ፣ መሻ አድርገው አገቡለት። የወገኖችን ልመናቸውን መስዋዕታቸውን ትቀበል ዘንድ ኃጢአታቸውን ታስተሰርይላቸው ዘንድ የመጣህ አምላካችን ሆይ እጅ መንሻ ገባንልህ፣ ለከበረ ስምህም ከአንተ የተገኘውን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ በወርቅ እንደተጌጠ ነው። ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደሱ ውስጥ የኖርሽ የተመረሽ ድንግል ነሽ። እንደዚህ እንዲህ ሆነሽ በቤተ መቅደስ ኖርሽ። መላእክትም ዘውትር ምግብሽን ያመጡ ነበር። መላእክት እየጎበኙሽ እንዲሁ 12 ዓመት ኖርሽ። መጠጥሽም የህይወት መጠጥ ነበር። ምግብሽም የሰማይ ህብስት ነው። አባትሽ ዳዊት በመሰንቆ አመሰገነ። በትንቢት መንፈስም በመንፈስ ቅዱስ በገና እየደረደረ እንዲህ አለ፣ ዘመረ። ልጄ ሆይ ስሚ፣ ይህም ጆሮሽንም አዘንብ። ህዝብሽን የአባትሽን ቤት እርሺ። ንጉስም ውበትሽን ይወዳል፣ እርሱ ጌታሽ ነውና ለእርሱም ስገጂ ትሰግጃለሽ። ቅድስት ሆይ ልጅሽ ይቅርታ አድለን ዘንድ ለምኝልን። ከንጹሐን ካልበደሉ መላእክት ወገን የሆነና በደል የሌለበት በሁሉ ጌታ ፊት የሚቆም ከደጋጎቹ መላእክት ወገን የሆነ መልአኩ ገብርኤል አበሰረሽ፣ እንዲህም አለሽ፣ ጸጋን ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዢ በሆነ በእግዚአብሔር ዘንድ ባለሟልነት እናገኘሽ ነው። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔርም ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ ለዘላለሙ የያዕቆብን ወገን ይገዛል። ለመንግስቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋጠልልሻል። ከአንቺ የሚወለደው ቅዱስ ነው። ይቅርታውን ያድለን ዘንድ ለምኝልን። የንጽህና አዳራሽና ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጅና የማይመረመር የክብር ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽና የልዑል ኃይልም ስለጸለለብሽ ቅድስተ ቅዱሳን ከተለዩ በሆነች ቅዱሳን የተለየሽ በሆነች መቅደስ መሰልንሽ፣ የብርሃን መጋረጃ ነሽ። ማለታችን ግን የአብ ቃል የሆነ ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ይኸውም በላይ ያለ የሁሉ ጌታ ነው። መላእክት፣ የመላእክት አለቆች፣ መናብር፣ ስልጣናት፣ አጋዕዝት፣ ኃይላት፣ ሊቃናት፣ መኳንንት የሚያመሰግኑት ነው። ልጅሽንም በዚህ ዓለም በወለድሽው ጊዜ ዓይኖቻቸው ብዙዎች የሆኑ ኪሩቤልና ክንፎቻቸው ስድስት የሆኑ ሱራፌል በበረቱ ውስጥ ጋረዱሽ። የብርሃን ደመናዎችም ከበቡሽ። የመላእክት ሠራዊትና የሰማይ ጭፍሮች በመፍራት በመንቀጥ በፊትሽ ቆሙ። በዚህ ዓለም ኪሩቤል ሱራፌል በሰማያት ካለው ምስጋናቸው ወይም ከቀድሞ ምስጋናቸው ወገን ባልሆነ በሌላ ምስጋና አመሰገኑሽ። ፍጥረትን ሁሉ ሰብስቦ የያዘና ፍጥረቱን ሁሉ የሚመግብ ጌታቸው በብብትሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባዩ ባሪያም ፈለጉና በዚያም እዚህ ዓለም እንደቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙት። የጌታ ትሕትናውን ባዩ ጊዜ ከዓይኖቻቸውን ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፋቸውንም ዘርግተው ለሁሉ ጌታ ለአንተ በሰማይ ምስጋና ይገባሃል እያሉ ጌታቸውን አመሰገኑ። ዳግመኛም በዋሻ በጎል ውስጥ አንቺም ከሕፃኖች ጋር አይተው በምድር ላይ ሰላም፣ ፍቅር፣ አንድነት ሆነ አሉ። ከአንቺ የነሳውን እኛን ሥጋ ለብሶ ባዩት ጊዜ ሰውን ምንኛ ወደደው ብለው ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያ ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ፣ የሰውንም ልጆች ሁሉ አየ። ንጉሥ ውበትሽን ወደደ፣ ለዘላለም ማረፊያ ይህች ናት፣ መርጫታለሁ፣ በእርሷ እኖራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ኅብስት ባለበት ወርቅ መሶብ መሰልሽ። የሕይወት ኅብስትን በቀኙ ካሉ ጻድቃን ጋር እርሱ ለሚያምን በሃይማኖት ፈቃደኛ በሆነ ልብ ከእርሱ ለሚበላም ሁሉ ሕይወትን የሚሰጥ ከሰማይ የወረደ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የብልሃተኛ እጅ ያልሰራት በውስጡ መብራት የሚያበሩባት የወርቅ መቅረዝ አንቺ ነሽ። ራሱ ያ ብርሃን ያበራባታል እንጂ ከብርሃን የተገኘሽ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱ በዓለም ሁሉ አበራ፣ ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃን የመኑ ብርሃን ሳለላቸው ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከሁሉ ጌታ የተገኘ የሁሉ ጌታ፣ ከብርሃን የተገኘ ብርሃን፣ በእውነት የሁሉ ጌታ ከሆነ የተገኘሽ እውነተኛ የሁሉ ጌታ፣ የተወለደ እንጂ የተፈጠረ ያይደለ፣ በህልውና በአኗኗር ከአባቱ ጋር የተካከለ፣ በሰማይና በምድር ያለው ሁሉ በእርሱ የተፈጠረ፣ እኛን ሰዎች ስለ ማዳን የወረደው ክርስቶስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱም አበራልን፣ ፍጹም ደስታንም አበሰረን፣ ወደ አባቱም አቀረበን፣ ወደ ህይወት ጎዳና መራን፣ ለዘላለም ህይወትንም ሰጠን። ነቢዩ ኢሳያስ እርሱን በማመን ከህጉ የተነሳ በትንቢት አደነቀ። ህግ በምድር ላይ ብርሃን ነው አለ። አረጋዊ ካህንና የእግዚአብሔር ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስን ፈጽሞ አደነቀ።
መናገርም ጀመረና እንዲህ አለ፣ አምላካችን በይቅርታና በምሕረቱ ባሪያም ሆኖ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩትን ብርሃኑ ይገልጥላቸው ዘንድ ተወለደ። ይቅር ይለን ይምረንም ዘንድ እግሮቻችን ወደ ሰላም መንገድ አቀናልን። ቅድስት ሆይ ልጅሽ ይቅርታውን ያደረዘን ለምኝልን። እመቤታችን ሆይ የቅዱሳንና የምእመናንን ሁሉ ጸሎት በማጥንታችሁ ከምድር ወደ ሰማይ በሚያሳርጉ በሰማያዊ ካላት አለቆች እጆች ውስጥ ባለ በወርቅ የወርቅ ማጥንት እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጆች ልመና ወደ ልዩ ሶስት አብ ወልድ መንፈስ ቅዱስ ያሳርጋሉ። የወገኖችሽንም ኃጢአት አስተሰሪ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻል። ለሰዎች ልጆች ለዘላለም ሕይወት ድልድይ ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸው ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታ ያድለን ዘንድ ለምኝልን። አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የደህንነት ዕፅ ነሽ። የሕይወት በገነት ውስጥ ባለው ዕፅ በሕይወት ዕፀ ሕይወት ፋንታ በዚህ ዓለም የሕይወት ዕፅ ሆንሽ። ፍሬሽም የሕይወት ፍሬ ነው፣ በሚወዱት በዓለም ሰዎች ዘንድ የሚሸት የሚጣፍጥ ሽታ። መልካም መዓዛ ያለው አበባ ካንቺ ታየ። ይኸውም ከርቤ ፈሊክ የተባሉ ሽቶዎች በልብሶችሽ ላይ አሉ ብሎ በበገና ነቢዩ ዳዊት ትንቢት የተናገረልሽ ነው። አባት ሰለሞንም የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እዚ መርዓት ሙሽራዬ ሆይ የታጠርሽ ተክል ነሽ፣ መንገድሽ የታጠረች ተክል የታጠመች ኩኳን ናት። ከሽቱ ቆም ጋር ሽቱ አልቆ ከሚባል ሽቱ ጋር ናርዶ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጽሬ ከሚባል ሽቱ ጋር አለሽ። ቀሲ መጠጠና ንጉስ የተባሉ ሽቶች ከደጋ ጋር አሉሽ። ከሽቶዎቹ ሁሉ የሚበልጡ ከርቤና አልቡ የሚባሉ ሽቶች ከነዚህ ሁሉ ሽቶች ጋር አሉሽ። የገነት ፈሳሽ ሆይ ከደጋ የሚፈስ የህይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ቅርቷን ያድለን ዘንድ ለምኝልን። ሳይተክሏትና ውሃ ሳይጠጧት የለመለች የአሮን በትር በቤተ መቅደስ ነበረች፣ ለካህናት ዝግጁ ያደረጋት ነበረች። አንቺ በቅድስናና በንጽህና ጸንተሽ እንደርሷ በቤተ መቅደስ ኖርሽ፣ ከቤትም ከክብር በታላቅ ደስታ ወጣሽ። በእውነት የህይወት ፍሬ የሆነ ጌታችንና መድኃኒታችን ኢየሱስም ከአንቺ ተገኘ። ቅድስት ሆይ ከመላኩ እንደተረዳሽ ከወንድ ያለመገናኘት ልጅን አገኘሽ። መላኩ መንፈስ ቅዱስ መጥቶ ያድርብሻል የልዑል ኃይልም ይጸልልሻል ብሎ ነግሮች ነበርና፣ ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ጸጋን የተመላሽና የደስታ መገኛ ሆይ በልጅሽ ስልም ላመን ለኛ ለወንዶችና ለሴቶች አገልጋዮችሽ ትለምኝልን ዘንድ ይገባሻል። ይልቁንም አይኖቻቸው ብዙዎች ከሆኑ ከኪሩቤልና ክንፎቻቸውም ስድስት ከሆኑ ከሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናል፣ እግሮቻቸውም የትምህርት መስቀል አምሳያ ናቸው። ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ። አንቺ ግን ለመለኮት ማደሪያ ሆንሽ፣ የመለኮት ባህሪ አላቃጠለሽም። የእሳት ነበልባልን ተሸከምሽ፣ የመለኮትን ባህሪም አላቃጠለሽም። ሙሴ እንጨትነቷን በእሳት ሳይቃጠል ያያት ጸባጦስን መሰልሽ። ሁለንተናው ፍጹም እሳት የሆነ የኃይላት ጌታ እንደ ጸባጦስ አላቃጠለሽም። ለክርስቲያን ወገኖች በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ከአንቺ ሰው ስለመሆኑ በአንቺ ከምድር ወደ አርያም የቀረብን ሆንን። በጸሎቶች ለሚያምኑ ምሕረትን የምታሰጪ ሆይ ለነፍሳችን ሕይወትን የምትለምኝ ነሽ። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱን አባቱን መንፈስ ቅዱስን በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በምሕረቱ ብዛት ኃጢአታችን ያስተሰርይልን ዘንድ የሁሉን ጌታ የወለድሽ ሆይ ምስጋና ይገባሻል። ዛሬም ዘወትር ለዘላለም ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል። አሜን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክ ልጅ ከአንቺ ሰው ስለመሆኑ ስለአንቺ ከምድር ወደ አርያም ወደ መንግሥተ ሰማያት የቀረብን ሆን፣ በአንቺና በልጅሽ ስም የቀረብን ሆን። በዝል ዜማ ሲጮህ እግሩ ክንድ ያህል ከምድር ከፍ አለ። እግዚአብሔርም ሲያመሰግን እጁ ወደ ላይ ከፍ አለ። እናንተም ካህናት በንቃትና በጩኸት ከፍ ባለ ቃልም ፈጽማችሁ እግዚአብሔርን ስታመሰግኑ መልካም ዋጋችሁን ይሰጣችሁ ዘንድ በቤተ ክርስቲያን ለምኑት። ሱራፌል እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ኢሳያስ እንደተናገረ የሱራፌል ትጋትና ጩኸት በጽርሐ አርያም እንደሆነ ኢሳያስ እንደነገረን እግዚአብሔርን ያመሰግኑታል። ዳግመኛም መላእክት እግዚአብሔርን በሰማያት ሲያመሰግኑ ዮሐንስ ወልደ ነጎድጓድ እንዳየና እንደሰማ ዳግመኛም አለ፣ ይህችን መጽሐፍ ተቀብሏት አለ፣ ከዚያው በግ ፊት ስገዱ። እኒያ አራት እንስሶች ሁላቸውም ያጠናሉ፣
በአዲስ ምስጋናም አመሰገኑ። ይቺ መጽሐፍት ይዛትና ማህተማን ትፈሳል ይገባሃል አሉ። ከአውራጃዎችና ከህዝብና ከአሕዛብም ሁሉ በደም ተገድለህባታልና ተሽጠህባታልም። ከሳቸውም ለመንግስተ ሰማያት ቄሶችና የምድር ሁሉ ነገስታት አደረግ። የብዙዎች የመላእክት ቃልንም ሰማው። አራቱ እንስሳዎች ቁጥራቸው እልፍ አላፍ የሆኑ እነዚህ አለቆች ይገዙለት። የመንበሩ ዙሪያም ለዚያ ለተገደለ ኃይልና ብልጽግና ጥበብና ጽናት ክብርን በረከት ምስጋና በትልቅ ቃል ይገባዋል አለ። በሰማይና በምድር ከምድር በታች በባህር ውስጥ በውስጣቸው ያሉ ሁሉም በመንበሩ ላይ ለሚኖርና ለበጉ ክብርና ባረኮት ኃይልና ምስጋና ይገባዋል ይላሉ። የተመሰገነ ያሬድ ካህን በረከትና ረድኤት ከአገልጋዮቹ ጋር ይኑር ለዘላለሙ አሜን። ለሰው ልጆች ያልተሰጣቸው ለብቻው ጸጋ የተሰጠው ታላቅ ካህን ያሬድ ታምር፣ ያም የራሱ ዜማም ግዕዝ አራራይ እዝል ነው። የቅዱስ ያሬድ ካህን ታምር ጸሎቱ በረከቱ ከአገልጋዮቹ ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያናችን ከመላ ሕዝበ ክርስቲያን ጋር ለዘላለም ይኑር ለዘላለሙ አሜን። ይህም ቅዱስ ያሬድ ካህንና ሰማዕት ትውልድ ሀገሩ ከአክሱም ነው። በንጉሱ ገብረ መስቀል ዘመን ስልጣን በሰሜን ገዳሙ በብዙ ገድል ነበረ። በትዕግስትና በብዙ ድካም ወደ እሱ ሊመጣ ሁሉ የማሕሌትን እያስተማረ ሲኖር ጻድቅና ኅሩይ ትልቅ ያሬድ ካህን የመድኃኒታችን ኢየሱስ ክርስቶስ ሥጋውና ደሙን የሆነ ቁርባን ይቀበል ዘንድ ወደደ። ካህናቱን ይጎበኝ ዘንድ ከወደደም በሰረገላ ብርሃን ይሄዳል፣ እስከ አክሱም ድረስም ይደርሳል። ወደ ሌሎች ቦታዎችም የቅዱሳት ጽዮን የቅድስት ጽዮን ንጉሥ ገብረ መስቀል ወዳለበት ወደ አነጻት ደብረ ዳሙ ወደ ማደሪያው ሰሜን ገዳም በሰረገላ ይመለሳል። ያሬድ ካህን በክብር እስካረፈ እንደዚያ ነበረ። ዳዊት የጻድቅ ሞት በእግዚአብሔር ፊት የከበረ ነው እንዳለ ለሌሎች ያልተሰጣቸው ትልቅም ጸጋ ተሰጠው። ፊትም መነኮስ ሳይሆን በአክሱም ሳለ ወደ አርያም ተመሰጠ። ከሱራፌልም ማህሌትን ተማረ። ከዚያ ከተሰወረ በኋላ ወደ ቤተ ክርስቲያን አክሱም ገባ። በመሰዊያው ላይም ቆመ፣ እጁን በታቦቱ ላይ አኖረ። በታላቅ እዝል ዜማም ጮኸ፣ ቅድስት ወንጽሕት ስብሕት ወብሩክት ክብርት ወልዕልት አንቀጸ ብርሃን ብሎ እስከ መጨረሻው አዜመ። እግሩንም ከመሬት አንድ ክንድ ያህል ከፍ አለ። የእመቤታችን ውዳሴን ለየቀኑ የደረሰ ኤፍሬም ማይ ኬራህ ከምትባል አንዲት ምንጭ ከአባ ሕርያቆስ ጋር ተገናኙ። የንጉሥ ገብረ መስቀል የቤቱ አቅራቢያ አክሱም በስተ ሰሜኗ ብፁዕ የሚሆን በምንኩስና የተመሰገነ ያሬድ ካህን በአራራይ ዜማ ተናገረ። ሀብተ ረድኤቱም ለወዳጆቹ የማይጠፋና የማያርግ በመንግስተ ሰማያት ደስ የሚያሰኝ ደመወዝ ዋጋ ይክፈላቸው። ያሬድ ካህን ገድሉንና ታምራቱ ሰማዕትነቱ ከወዳጁና ባሪያም ማህሌቱ ፍቅር የተመሰጠባቸው የደብረ ማርያም ልጆች ጋር ለዘላለሙ አሜን። ሁላችሁ የቤተ ክርስቲያን ወንድሞች ሆይ ወደ አርያም ተመስጦ ከሱራፌል ማህሌትን ይቀበል ዘንድ ተገባው። የአባታችን ያሬድ ካህን መታሰቢያ እናድርግ። ከዓለም የሌለ የማህሌትንም ያስተምራችሁ በይበልጥ ካህናትና ዲያቆናት በመስዋዕትና ዕጣን በማሳረግ በማህሌትም ሶስት ዜማዎች ያስተምራችሁ። መታሰቢያውን አድርጉ፣ መጽሐፈ ገድሉንም ጻፉ። ከአስር ዓመት ማዕድ እንድትቀመጡ የእሱ ገድልን ለሁሉ ንገሩ። በኋለኛ ዕለት ዘመን በግልጥ ከእሱ ጋር እንድታልፉ ጌታችን ኢየሱስ ክርስቶስ ቃል ኪዳን እንደሰጠው የፊተኛው ማዕድ እንዳስቀመጠው በመንግስቴ ማልኩለት ሲል ያም የመቶ ዓመት ነው። መጽሐፈ ገድሉን የጻፈና ያጻፈ ከካህንና ሰማዕት ያሬድ ጋር ያለ ሀፍረት በግልጥ ያልፍ ዘንድ ሁላችሁ ወንዶችና ሴቶች የትምህርቱ ልጆች መታሰቢያውን አድርጉ። የማህሌቱ ዜማ የባሎቻችሁ ሽልማትና የቤተ ክርስቲያን ሽልማት ነውና ፍጹም ጸጋ ሶስት የጸጋ ሀብታት ለተሰጠው ያሬድ ካህንም መታሰቢያውን አድርጉ። ንጹሕ አስኬማንም በሰሜን ገዳም ለበሰ፣ ደሙ በማፍሰስ ሰማዕት ሆነ። ወደ አርያም ተመስጦም ከሱራፌል ማህሌትን ተቀበለ። የተጋችሁ ያሬድ ካህን መታሰቢያን አድርጉ። የእግዚአብሔርን ምስጋና ከሆነ ማህሌት የሱራፌልም ማህሌትም በረከትን ትቀበሉ ዘንድ ፍጹማን ሁኑ። ለሌሎች ባልተሰጠ በሶስት የማህሌት ዜማዎች ካሸበረቀች ቤተክርስቲያንም የወጣችሁ አትሁኑ። በምድር መብልና መጠጥ ልብስና ሹመት ያለበት ጥቅም ይገኛል። ከማህሌቱ ጸጋ የጎደላችሁም አትሁኑ፣ ጸንቶ ይቁም። በሰማይም የማይጠፋና የማያልቅ የህይወት ተስፋ በሱ ይገኛል። አቤቱ ጌታ ሆይ ጠብቀን። ስለ ገድልህ ፍቅር የደከምንና ያመሰገን
የምስጋና ድርሳንንም የጻፍንና ያስጻፍን የወደድን የተቸገርን ቅዱስ ያሬድ ካህን ሆይ ለእኛ ለኃጢአተኞችና ለበደለኞች ለመንግሥተ ሰማያት ዋስ እንድትሆነን ለዘላለሙ አሜን። ይሁን ይሁን የሚን ይዱን ይደረግልን። በካህኑ በቅዱስ ያሬድ ጸሎት በገሉ በረከት ረድኤት በቃል ኪዳኑ አገራችን ኢትዮጵያን ጽኑ ሰላም ዳሯን እሳት ማዕሏን ገነት ያደርግልን። መላሁን ሕዝበ ክርስቲያን ቅዱስ ቤተ ክርስቲያናችን ይጠብቅልን። የምሕረት የቸርነት ስራውን ይስራልን። በጭንቅ መከራ ውስጥ በሞት ውስጥ ያሉትን የተራቡትን የተቸገሩትን የተፈናቀሉትን በየቦታው በመከራ ውስጥ ያሉትን ሁሉ እግዚአብሔር ያስብልን። የቸርነት ስራውን ይስራል። የኢትዮጵያ ትንሣኤን ያቅርብልን። መከራን ይጠቅልልልን። አሜን።